ነሽ ግዳፍ? አመሰግናለሁ በጣም። እንዴት ነበር ውድድሩ? ውድድሩ ያው እንደጠበቅኩት ለማሸነፍ ነበር የገባሁት። እግዚአብሔር ወጥቶኛል፣ ደስ ብሎኛል። ወደ ሀገራችን ወርቅ አምጥተነዋል፣ ደስ ብሎኛል። የሚገርመኝ ወርቅ ነው የሚፈልገው፣ ወርቅ በማምጣታችን ደስ ብሎናል። በጣም አስገራሚ የቡድን ስራ ነበረ። ተነጋግራችሁ ነበር? አዎ ተነጋግረን ነው የገባ ነው። ከስድስት ዙር በኋላ ለማፍጠን ነበር ያው እያረግን ነበር በመቀያየር። ዳዊትም ያው የሌላ ሳይሆን ዙሩ ትንሽ ስለማ እንትን ስለምትልከኛ እኛ ብናግዛት ያው የተሻለ ሶስታችን እንወጣለን። ከአንድ እስከ ሶስት ነበር። ከአንድ እስከ ሶስት ባንወጣም ያው ወርቁ ላይ ህዝባችን አጥተናል። ደስተኛ ነው በጣም። ምን አይነት ስሜት ነው አሁን ያለሽበት? የዓለም ሻምፒዮና ነሽ? አዎ በሻምስት ያላሳካሁት ያው በአምስት ሺህ አሳክቸዋለሁ። ደስ ብሎኛል። ከመመጥቼ ወርቅ በማምጣቴ ለእኔ ልዩ ቀን ነው። ደሬ ኢትዮጵያ ተሳቅ ብለሽ ነበር የጀመርሽው እና እስቲ መጀመሪያ ምንድን ነው ኢትዮጵያ ተሳቅ እስቲ በደንብ አስረጅን። ሁሌም በልጆቿ፣ ሁሌም በጀግኖቿ፣ ሁሌም በትውልዷ ኢትዮጵያ ትክበር፣ ከፍ ትበል፣ ትሳቅ፣ ትደሰት። ስለዚህ እንኳን ደስ ያላችሁ በተገኘ ውጤት በአሜሪካ ኦሬገን 2022 በተገኘ ውጤት እንኳን ደስ ያላችሁ። በዓለም ዋንጫ ታሪክ የመጀመሪያ ውጤት ነው እና ይሄ ውጤት እንኳን ደስ ያላችሁ። አትሌቶቻችን፣ አሰልጣኞቻችን፣ ሁሉ የቡድኑ አባላት በሙሉ፣ የሕክምና ክፍሉ ሁላችሁ፣ ቴክኒኩ፣ ኮሚኒኬሽኑ፣ ኦፊሻሉ፣ እዚህ የተገኘ በሙሉ ጋዜጠኞች ሁላችሁ እንኳን ደስ ያላችሁ። እንኳን ህዝባችን ተደሰተ፣ እንኳን ሀገራችን ከፍ፣ እንኳን ባንዲራዋ በዓለም አደባባይ ከፍ አለ። ደጋግሞ ደጋግሞ ከፍ በል፣ ደጋግሞ ደጋግሞ ህዝቤ ይሳቅ፣ ይደሰት። ይሄ የአዲሱ ዓመት የገጽ በረከት ነው። ስለዚህ ስጦታችን ነው። አዲስ ዓመት 2015 ጊዜ ልንቀበል አንድ ወር ይቀረዋል። እግዚአብሔር በሌላ ነገርም በምንፈልጋቸው ነገሮች ለማሳካት በምንፈልገው ሁሉ ለማድረግ ለመስራት የምንፈልገው ሁሉ አሁን የስኬት ዓመት፣ የደስታ ዓመት፣ የብልጽግና፣ የአንድነት፣ የፍቅር ዓመት ያድርግልን። ይሄ በየቦታ ሰው ሞተ፣ በየቦታ ተፈናቀለ፣ በየቦታ ተራበ፣ ተቸገረ የምለውን እግዚአብሔር አስወግዶልን ተባብረን ሀገራችንን ወደፊት የምናስከድበትና አንድ ሆነን ኢትዮጵያን በሁሉ የምናስጠራበት እና አብረን የምንቆምበት ዘመን ያደርግልን ለማለት ወዳለን። በጣም ደስ ብሎኛል። አመሰግናለሁ። ደስታሽን መቆጣጠር አልቻልሽም ነበረ እና በተለይ የቡድን ስራው እንዴት ነበረ ደርዬ? በጣም ደስ ይላል። እዚህ መቼም ለተሰንበት ጊዜ እንደምታውቀው ለኢትዮጵያ ትልቅ ወርቅ በአስር ሺህ ያስመጣለች እና ዛሬም ወርቅ እንዳስመጣች ነው የምንቆጥረው። ምክንያቱም የእሷ ልፋት ነው። ባለፈው ጊዜ 10,000 እጅጋዊ ታየ ጋር በመደጋገፍ ነው ያንን ወርቅ የመጣው። አሁን ዛሬ ደግሞ እሷ በሰራች ስራ ነው ይሄ ወርቅ የመጣውና ክብር ይገባታል። እንወድሻለን፣ እናከብርሻለን። ሁሌም ወርቃችን ነሽ። ሁሌም ልጆቻችን እንወዳቸዋለን፣ እናከብራቸዋለን። ወርቆቻችን ናችሁ። ወርቅ አልብሳችኋል፣ ሀገራችሁን፣ ህዝባችሁን ወርቅ አልብሳችሁ ሁሌም እና እንግዲህ ምናልባት ኦልሞስት ልንጨርስ አሁን ይሄንን ውድድር ልንጨርስ ነው። አንድ ቀን ነው የሚቀረን፣ 800 ሴቶች እና 15,000 ወንዶች ይቀረናል። ይህንን እንግዲህ ስናጠናቀቅ በተሻለ ውጤት ደግሞ እናጠናቀቀን ብዬ አስባለሁ። ይሄ እንግዲህ የተሻለ ውጤት መጥቷል። የተሻለ ውጤት በመምጣቱ ይሄኛ ልንዘናጋ አይገባም። ምክንያቱም የዛሬ ዓመት ቡዳፔስት ላይ ዓለም ዋንጫ አለን። የዛሬ 2 ዓመት ፓሪስ ላይ ኦሎምፒክ አለን። ይህን ውጤት አስጠብቀን ሁላችንም በትብብር በአንድነት በመደጋገፍ በመነጋገር በመስማማት እንስራ፣ እንትጋ፣ ውጤታችን እናስጠብቅ፣ ሀገራችን እናስደስት፣ ሁላችንም እናሸንፍ፣ ሁሌ እናሸንፍ፣ እንሳቅ፣ እንደሰት ለማለት ነው። ደርያ አንላቀቅም። ሁለት እንዲሮጡ ያደረጋቸዋቸው ልጆች ነበሩ እና ያ ስትራቴጂ በትክክል አይተን በደንብ አውቀን ያደረግነው ነገር ነው ብለሽ ታስቢያለሽ? በመገባ መቼም እዚህ ጋር እንግዲህ ይሄን አክል ደክመናል፣ ይሄን አክል አይተናል፣ ይሄን አክል ብሎ ለመናገር መቼም ራሳችን ማገናን ይሆናል እና በልጆች ውጤት በልጆች አቋም ላይ ቆመን የምረጥ ነው እና ስለዚህ ከእግዚአብሔር ጋር እግዚአብሔር ስመራ ነው ሁሉ ነገር፣ እግዚአብሔር ስረዳ ነው። እኛም ደግሞ ለማንም ሳናዳላ፣ ምክንያቱም ሁሉም ልጆቻችን ናቸው። ሁሉም ውድ ልጆቻችን፣ የምንወዳቸው የምናከብራቸው፣ ትላንትና ኢትዮጵያ ባለውለታ፣ ዛሬው ኢትዮጵያ ባለውለታ፣ ነገም እንደዚሁ ስለሆነ ስለዚህ ማንንም ሳንል ውጤት መጀመሪያ ሰዓታቸው ላይ ቆመን አሁን ደግሞ ከረጡ በኋላ ደግሞ ሲደግሙ ደግሞ ሩጫቸው ላይ ቆመን ነው እና ያስደገምናቸው በትክክል ግምት ሳይሆን አቋማችን በትክክል ስለሆነ
እግዚአብሔር ይመስገን እግዚአብሔር እንኳን አሳካልን ለማለት ወዳለሁ። በዚህ ላይ እንግዲህ ምናልባት እንግዲህ 100 ሰው ካለን 99 ሰው ተደስቶ አንድ ሰው ሊከፋው ይችላል። ግድ የለም ነገ ደግሞ ትከሳላችሁ። ምናልባት በአጋጣሚም ይሁን በቀጥታም በተዘዋዋሪ ተከፋች ሰዎች ካላችሁ የስፖርት ቤተሰቦች፣ አትሌቶች፣ አሰልጣኞች፣ ሁሉም ቡድኑ አባላት፣ የስፖርት ቤተሰቡ በሙሉ የተከፋው ነገር ካለ ያው በእግዚአብሔር ስም ይቅርታ ጠይቃለሁ። እስከማቆድረስ ማንንም ያላግባብ ለማሳነስ ለማግዘብ አልፈቀድንምና ሁሉንም ይገባቸዋል። ትክክል ነው። ይሄን ያመጣሉ እዚህ ጋር ብሮጡ እዚህ ፊት ያረጋሉ በየበምሎ ለምረጥ ነውና እግዚአብሔር ረምረርቶ ይሄ እዚህ ጋር ደርሰናል። እስከ የሚቀጥለውም እንግዲህ እግዚአብሔር ይቅናን ላለው በጣም አመሰግናለሁ። በተለይ ደግሞ አሁን ደግሞ እዚህ አሜሪካ ነገር ከተለያየ ስቴት የመጡ ኦሪገን ከፖርት ኦሪገን ያሉት ፖርትላንድ፣ እዚህም ደግሞ ዩጂን አካባቢ ያሉት ውድ ኢትዮጵያውያን እዚህ ነዋሪዎች መጥቶ ከመጀመሪያ ከአቀባበል ጀምሮ እስከ ዛሬ ድረስ ደግሞ እስከ ነገ ምጽልቃ ከአቀባበል ጀምሮ ግብዣ ጀምሮ አቀባማ አሉ ድጋፍ ጨምሮ እዚህ ጋር ላረጉት ትልቅ አስተዋጽኦ በኢትዮጵያውያን በውድ ሀገሬ ኢትዮጵያውያን ስም በአትሌቶቹ ስም በኢትዮጵያ አትሌቲክስ ፌዴሬሽን ስም በጣም ከልቤ አመሰግናለሁ። ሁሌ እንግዲህ ያስለመዳችሁ በየቦታ ያሉት ኢትዮጵያኖች ሁሌ ከኛ ጎን ናችሁና የነሱ ደግሞ ከኛ ጎን መሰለፍ የህዝባችን ከኛ ጎን መሰለፍ በየቦታው የነሱ ድጋፍ አቅም ሆኗልና ሁሌም አቅማችን ናችሁ ጉልበታችን ናችሁ እግዚአብሔር ይስጥልን ይላለሁ። በጣም ከልቤ አመሰግናለሁ። ኦሬገንና አካባቢው ያሉ ሰዎች የኮቪድንና የመሳሰሉ ነገሮችን ችግሮችን በሙሉ ተቋቁመው ነው ዛሬ እዚህ ያገኘናቸውና በተለይ ለነሱ ምን ትያቸዋለሽ? አሁን ልክ አሁን ለመግለጽ እንደመኮርኩት እግዚአብሔር ይስጥልን ክብሩ እናንተም እኛም አኩርተናቸዋል እና እኛም ደግሞ በእናንተ ኮርተናልና የእናንተ እዚህ መጥቶ መደገፍ ሞራል መስጠት ለኛ ደግሞ ትልቅ አቅም ሰጥቶናልና እግዚአብሔር ይስጥልኝ በጣም እናመሰግናለን። ኢትዮጵያ የሁላችንም ነች ይገባቸዋል ይገባናል። እንኳን ደስ ያላችሁ እንኳን መጣችሁ ደገፋችሁን ለማለት ወዳለሁ።